ጥያቄን አበክሬ ነው የምጠይቆት። ትክክለኛው መልስ እንዲሰጠኝ በፈልጋለሁ። ዳሰሳርከው እንዲያልፉት አልፈልግም። በርሶ ክልል በአማራ ክልል ባለስልጣን ሆኖ የአማራን ክልል እየበራ አቶ ዓለም ነው መኮንን የሚሉት የአማራን ህዝብ ትምክህቱን ልጋጉን ለሃጩን እያለ በጣም የሰደበ ያዋረደ በማከላቹ አለ። እሱ ወይ ህዝቡን ይቅርታ ቢጠይቃል አደረጋችሁት ወይ ከስልጣን መታገዱን በግልጽ አልነገራችሁም። እስካሁን አድርስ እንዲያውም እንዳለ ደረጃ ከማከላቹ የምትሸፋፍሉለት ሰዎች አላለም የምትሉ ሰዎች እንዳላችሁ አውቃለሁ። ያንን እኔ ማስረጃ ላቀርብላችሁ ይችላል። ማስረጃ አለ። ስለዚህ የአማራ ህዝብ እንደማመጣ አንድ ጊዜ የአማራ ህዝብ ታርሞ ህዝብን ያበላል። ለጭደፍ ማንም የሚበላው የአማራ ህዝብ በባዶ እግሩ ያመረተለት ነው። የአማራ ህዝብ ዳር ድንበሩን ለመጠበቅ ህይወቱን ዋጋ የከፈለ ነው። በየእስር ቤቱ የሞላ ነው። ስለዚህ ይሄንን ሰው ወይ ይቅርታ እንዲጠይቅ አርጉት ወይ በህግ ተጠያቂነት ላይ እንዲቀርብ አድርጉልን። መልሶ እንፈልጋለን።